የምትመለከቱት ሰይፉ በኢቢኤስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዶቻችን አልፋለን። በቅርቡ በተደረገው የለዛ አዋርድ ላይ የቲቪ ተከታታዮች ድራማዎች ምርጥ ተዋናይ ሚሊዮንና አዲስ አልበሟን ለማስተዋወቅ ሄዋን እዚህ ናቸው። እንዴት ነው አቀባበል? እስኪ ወደ መድረኩ። ሰላም ነው፣ ሰላም ነው፣ ሰላም ነው። እንዴት ነው ኢሊሻ? እንዴት ናቸው? ሁሉ አማን? እንዴት ነው አቀባበል? ሰላም ነው ነገር? ሰላም። ዋው! እንዴ! ስለተገናኘን ደስ ብሎኛል። አመሰግናለሁ። ቤተኞች ናችሁ? አዎ። ግን ዛሬ መጣችሁት በምክንያት ነው? ሄዋን አዲስ አልበምሽ ለማስተዋወቅ ነው? አዎ። አንተ ደግሞ በለዛ ላይ አሸነፈ ነው? አዎ። ሚሊዮን ረሳው እንዴ? ላስታውስ፣ ሚሊዮን አትበልን ጩቢቲ። አዎ፣ አዘርፌ እኮ ነው። በድጋሚ የአመቱ ምርጥ የተከታታይ ድራማዎች ምርጥ ሆነ ሚሊዮን። እንዳደግም ንግግር እዚሁ ላይ መስሉ እንደገና ስሜት ውስጥ። በነገራችን ላይ ብዙዎች ጥያቄ ነበረ። አገር በጣም በተተራመሰችበትና አስቸጋሪ ሁኔታዎች ውስጥ በነበረችበት ጊዜ ዝም በማለት ይቅርታ ብለሃል። አልተብራራም ሲሉ ስለሰማው ነው። አልተብራራም ብለህ ነው? ከዚህ አሁን ለምሳሌ ሁላችንም በየቤታችን የሁሉም ሰው ስሜት አለ አይደል? ሀገር ናት። ምንም መሄጃ ምናምን መጠጊያ የሌለህ ተወልደህ ምናምን ብለህ እንደውም ጭራሽ ዘር አፍርተህባት ምናምን የምትኖርባት ሀገር ናትና የሆነ ነገር ስትሆን ይሰማል፣ ሁሉም ሰው ይሰማዋል በየመድረኩና። ግን ያንን ነገር የምታወጣበት ነገር የለህም። ለሀገር ትጸልያለህ፣ ብቻህን ሆነህ ከቤተሰብ ጋር ሆነህ ትጸልያለህ፣ በእምነት ተቋማት ትጸልያለህ። ከዛ በተሻለ ደግሞ አሁን የኛ ሙያ ደግሞ ትልቁ አድቫንቴጁ እኛ ሰው ጋር እንደርሳለን፣ ሰው እኛም በጣም ይከታተለናል። እንደዛ አይነት እድል ስታገኝ ደግሞ ሀገርህ ሰላም እንድትሆን፣ መፈናቀሉ እንዲያቆም፣ መራቡ እንዲያቆም የበኩልን አስተዋጽኦ ማድረግ አለብህ፣ እንደ አንድ ኢትዮጵያዊ ማለት ነው። አርቲስት ስትሆን ደግሞ ትኩረት ትስባለህ። ስለዚህ በተገኘው አጋጣሚ ለዛ መጣር አለብህ። እኔ ደግሞ ለዛ አልጣርኩም። በለዛ ደግሞ ይህኛውን አጋጣሚ ሳገኝ ጀስ በቃ ይቅርታ የሚለውን ሀሳብ ዝም በማለቴ እስካሁን ምንም ስላላልኩኝ በቃ ሁሉም ሰው ይሄኔ በልቡ የሚያዝ አለ አይደል? በየቤቱ ሆኖ እንደዚህ ሀገሩ እንደዚህ ትርምስ ውስጥ ስትሆን የሆነ ነገር አስተዋጽኦ ስላላደረገ ሁሉም የሚያዝን ሰው ምናምን ይኖራል። እኔ ደግሞ እድሉን አገኘው ማለት ነው። ይቅርታ የምልበት መድረክ ሳገኝ ይቀርታል። በነጋሽ ላይ ብዙዎች እኮ በአደባባይ ዝም ሊሉ ይችላሉ፣ ግን ከእሱ ጋር እኮ ሊያወሩ ይችላሉ። አዎ፣ እሱ እንደተጠበቀው ነው። እኛም እኮ እንደዛ ነው። አሁን የኔ እምነት በእኔ እምነት አይደለም እንደዚህ አይነቱ ጥንቅት ውስጥ ሆነ ሀገሪቷና በኖርማል ጊዜ እንኳን አለ። አሁን ቅዳሴ ላይ ምን ላይ ስለ ሀገሪቷ በጣም ይጸለያል ሁሌ። በዚህ ደረጃ ደግሞ ሲሆን እንደውም አንዴ ላይቭ እናይ ነበራል በቲቪ ይሄ ኮሮና ሲመጣ ምን ሲል ምናምን ጸሎቶች በጣም አሉ። በየግላችንማ እንጸልያለን፣ ግን እንዳልኩ ነው። አሁን ሙያውን ተቀብለህ አንተ በአንተ ሙያ ሰው በደንብ የሚያየህ ስራ ላይ ነው ያለኸው። እዛ ቦታ ላይ ግን ተጽዕኖ መፍጠር እየቻልክ ዝም ስትል ለዛ ነው የቀርተው። ይቅርታውን ተቀበላችሁ? የተብራራ ይቅርታ። እንዴት ነው ቦታ ብዙ ተከታታይ ሽልማቶችን እያገኘ ነው? አንዳንድ ሰዎች ሲነግሩኝ ጎረቤት ምናምን ቤቱ ሞልቶ ጎረቤት አስቀምጦልኝ ማለት። አይ ለነገሩ ያገኘሁት አሁን በግል ያገኘኋቸው ሽልማቶች ይሄ ወይ ሁለተኛው ነው ምናምን ነው። ግን አሁን በቅርብ ደግሞ ጉማ ላይ ውድድር ነበር እና በሲትኮም የኛ ስራ ተወዳድሮ ነበር 9ኛው ሺ እዛም ላይ ዋንጫ አግኝተናል። እሱ ግን ፕሮዲሰሩ ይዘት ወደ ቤት ስለሄደ ዋንጫ የለም ቤት ውስጥ ነው የምታየው። ዋንጫ ነው ይሄኔ ያለው። ይሄንን አስቀምጠናል። በእርግጠኝነት ሄዋን በቀጣዩ የተለያዩ ውድድሮች ላይ በአልበም ወይ በነጠላ ዜማ ትኖሪያለሽ። ያው ውድድር መሸለም ምናምን ደስ የሚል ስሜት ያለው ይመስለኛል። ግን ኦልሬዲ እኔ ደግሞ ሰው ሙዚቃዬን ከወደደው ካዳመጠው እና ጥሩ ምላሽ ከሰጠኝ ለእኔ እሱ ነው በቃ። ሌላውን ሽልማት ተጨማሪ ነው ወይስ ዋናው ሽልማት ይሄ ነው? በቃ የሰው ፍቅር ስራን ሰርተ ሰው ጥሩ ነው ምናምን ብሎ ስሜቱን ስታየው ከዛ በላይ
እስኪ የሰው ሽልማት ለጠይቀው ምክንያቱም ሐሙስ ለት ነው አልበም ሽወጣውና እንዴት አገኛችሁት? ምን ሽልማት ታለ? ሄዋን ነው ያልሽው አልበሙ? አዎ። አልበሙ ውስጥ አዳም ይል ዘፈናል? ያው ሄዋን ያልኩበት ምክንያት እስከዛሬ ያው ሰውም ያቀኝ ከግሩፕ ጋር ከጃኖ ጋር ስሰራ ነው። ቁጡ የሚባልም ፕሮጀክት አለ አሁን ኦገስት ላይ የሚወጣ እና ብዙ ጊዜ ከግሩፕ በቲም ነው መንሰራው። አሁን ደግሞ ሄዋን በቃ እኔን የሚመስል የራሴን ደግሞ ብቻሽን አዘ ሶሎ አርቲስት ብቻዬን ደግሞ መጥቻለሁ። ብዙ ማስተላለፍ የምፈልጋቸው መልእክቶች አሉ። ዜማው ላይ ተሳትፌያለሁ። ወደ 3 የሚሆን ሙዚቃ ላይ ተሳትፌያለሁ። በጣም ብዙ ደራሲዎች አሉበት እና የብዙ ሄዋኖች ስሜትን ተጋርቻለሁ ብዬ አስባለሁ። እንግዲህ ከወደዳችሁ ግን አንቺ በግል ስታወጪ ዲበኩሉ በግል ሲወጣ እንደዚህ ሲሆን እንዴ በቃ ጃኑ ባንድ ፈርሶ ቀረ እንደሚል አስተያየት ላይየው ነው። የመሰባሰብ ተስፋ ያላችሁም ሄዋን? እንግዲህ ብዙ ጊዜ ነው ይህን ጥያቄ የምንጠየቀው። ያው መሰባሰብ ምናምን መፍረስ ምናምን ሳይሆን እንደ ሙዚቀኛ በጣም ብዙ አይነት የተለያዩ የሙዚቃ ጀነሮችን ኤክስፒሪየንስ ማድረግ አለብህ። የተለያየ ኤክስፒሪየንስ ያስፈልጋል። በቃ ከብዙ ሙዚቀኛ ጋር ከቻልክ እንዲሁም ኮላቦሬት ማድረግ አለብህ እንጂ ሊሚትድ መሆን የለብን ብዬ አስባለሁ። ስለዚህ በግል አሁን ሁላችሁም ሶሎ አልበም እያወጣችሁ ነው ማለት ነው? አዎ ሁላችንም እየሰራ ነው። በፊት እኔ ጃኖ ሲባል አንድ ጃኖ የሚለብሱ አራት ልጆች ነው የሚመስለኝ። አሁን አራት የተለያየ ጃኖ የሚለብሱ አራት ሰዎች እያሰብን ነው ማለት ነው። ግን አንዳንዴ መለያየት እኮ የማደግን ምልክት ነው ይባላል። ተለያዩ የሚለውን ቃል አልወደውም እውነቱን ለመናገር። ስቲል እንደጋገፋለን። አሁን ሐሙስ በነበረው ዝግጅት ላይ ሀይሉም፣ ዲበም፣ ሀሌም፣ ሳሚም ሁሉም መጥተው ሰፖርት አድርገውኛል። መለያየት ሳይሆን ይሄ በቃ የሚውዚኩ የኢንተርቴንመንቱ ዋነኛው አካል ነው። አንዳንዴ በግሩፕ ትሰራለህ፣ አንዳንዴ ደግሞ አዘ ሶሎ ለመጨረሻ ጊዜ ልጠይቅሽ፣ በቃ ከአንድ ልጅ ቤት ውስጥ ያድጋል። ለምሳሌ ጃኑ እንደ አንድ ቤት እንውሰድና ለብቻ አልበም ስታወጡ አግብቶ እንደ መውጣት ነው? ለአመት በዓል ይመጣል ወደ ቤት ለመጠየቅ እንደዚህ አይነት ስሜት አለው ወይስ የተለየ ነው? የኛው ጃኖ ያው ለሁላችንም በጣም እኔ ስለነበርኩበት ሳይሆን ለብዙ ሙዚቀኞች ኢንስፓየር ያደረገ ትልቅ ባንድ ነው። ብዙ ጊዜ ነው ነገር የምለው እና ግን ሁላችንም አሁን ደግሞ የየራሳችንን ስራ እየሰራ ነው። በአዲስ አልበም መጥቻለሁ። በጣም ብዙ ነው የደከምኩበት። በጣም ብዙ ሰው ተሳትፎበታል። እንግዲህ ግጥምና ዜማው ላይ ሙዚቃ ቅንብሩ ላይ ለየት ያለ ሙሉን ሰማሁት። በጣም ያው ወደውታል ወደነዋል። ይበልጥ ደግሞ የሙዚቃ ነገር ጥሩ የሚሆነው ሙዚቃ እኮ እንዲያደር እንደ ወይን ሲሆን ነው። እንደዚህ አይነት ስሜት ያላቸው ዘፈኖችም አሉት። በጣም እንደደፋችሁበት ያስታውቃል። ይህን የመሰለ ምርጥ ስራ ስለሰጠሽ እናመሰግናለን ሄዋን። አመስግናል። በጣም አሪፍ። አንቺ እዚህ አዲስ አልበም ስትሰሪ፣ እሱ ደግሞ ሁለተኛ ልጅ ዳውንሎድ አልበም በለው እኮ እሱም አይደል? ቆይንም ያላወቀ ቤተሰብ አለ። ያላወቀ ቤተሰብ አለ እንዴ? በአደባባይ ስላየው ነው እንዴ ይሄ ነገር? ስል ምንድን ነው አንድ የሆነ ስታይል ቢኖረኝ እሱንም ኮፒ አረከው። አዎ አንተ ካንተ ነው እንትን። በጣም የሚያስቀኝ አንተ ጨዋታ እንደውም የሆነ ጊዜ ጓደኞች የተሰብስበው ሶስተኛውን ልጅ ነው ምናምን ስትወልድ ያረ የብረት ፓንት አድርጋልኝ ጨዋታ በጣም የሚያስቀኝ። ያው መቼም ልጆች የእግዚአብሔር ስጦታዎች ናቸው። አንተ ማለት በእኔ ፍልስፍና አሁን ይሄ አቅጄ ምናምን ምናምን የማመጣው ነገር እንደሌለ ስለማመን በቃ የተሰጠ መቀበል ነው። ከዛ ያ ነገር ልጅ ከሆነ እሱን ነገር መቀበል ስለማምንበት ያን ነገር ሁሉም ነገር ከእግዚአብሔር ይሆናል ብዬ ስለማመን ስለዚህ እንግዲህ ሲመጣ መቀበል ነው። እንግዲህ መውለድ ሞትን ማሸነፍ ነው የሚሉ ሰዎች አሉ። አሁን እየደጋገምክ ሞትን እያሸነፍክ ነው ማለት ይቀላል። ምክንያቱም ሌላኛው ደግሞ አንግላል አይደል? አሁን ሌላ ህይወትን የመቀጠል ነገር ልጆችን በተለይ ህፃኗን አሁን ኬኳን ብታያት በቃ ላይፍክ የሆነ ነገር በቃ ትርጉም ይኖረዋል። ያየሆነ ፎቶ አድጋለች ደግሞ እንዴ አድጋለች። ብቻ አሁንማ እየተቆጣጠረች ቀረጻ ላይ ራሱ በቃ እኮ ቤት ቤት ነው አሁን። በቃ ድገም ስትባል ሁሉ እየከፋው ነው እንዲህ እየሰማሁልህ። ብቻ የሆነ አዲስ ፍቅር ላይ ነው ያለው።
አሁን ስደጋግም ይወጣልሃል። አው ያው እንደዛም ያልቀማ ይመስልም አሁን አንዳንዴ ለምሳሌ ኪኪ አሁን ሆዷን ስነካው አላል እርግጫ ምናምን የጀመረበት ጊዜም ስለሆነ ሆድስጦኑ ሲንቀሳቀስ የሚሰማ ስሜት በኬኳ ጊዜ ነበር ስሜት ጋር ልዩነት ሁላለውና ለኩል አዲስ እንደሚሆን ተስፋራ የሚጀምረው ኬኳ ካልካት ሁለተኛው ማን ነው አይስክሬም ኬኩ ኬኩ ስማኑ ስማ ኪዳን ነው ኪዳን ደግሞ የናቲ ስም ነው በቃ ከዛ በመጀመሪያ ምን ሳንጋባ በፊት ነበር ምናስበው የነበረው ሴት ኮነች ምን ወልዳት ኪዳን እንላታለን ብለን ከዛ ኪዳን ሆነች እሷ አሁን ደግሞ የሚመጣው እስቲ ወንድና ሴት እንለየና ኪዳን ከሆነ ወንድ ከሆነ ኪዳኔ አይ ኪዳን የራሱን የቻለ ስቶሪ ስላለው የእናታችን ስም ስለሆነ በዛ ሄደ ስለዚህ ለወንዱ ሌላ ደግሞ ስቶሪ ይፈልጋል ወንዱ ደግሞ ሌላ ስቶሪ ኖራለው ያስባል ለሄዋን በቀን ያንድ ጥያቄ ከአዲስ አልበም ይስራ ውስጥ አሁን ያለሽበትን የፍቅር ህይወት የሚገልጽ ስራ አለው ይገርም ቀን ይሄ እኔ እኮ ደግሞ ከአዲስ አልበም ላይ በጣም ብዙ ስቶሪዎች አሉ ማንኛውም ሄዋንም ሆነ አዳምም የሚጋራቸው ታሪኮች አሉ ኦፍኮርስ የፍቅር ሙዚቃ ላይ የተጫወትኩት ያንቺን የሚወክል ያንቺን ህይወት የሚወክል አይነት ነው አንዳንዴ እኮ የግል ህይወታችንን እንሰራለን አዎ እንሰራለን ትራክ ነበር 7 17 ቁጥር ዜማው የራሴ ነው ግጥሙን ያን አሸናፊ ነው የጻፈልኝ ምንድን ነው የሚለው አስቀሩ ይላል አስቀሩ ሰመጣ አስቀሩ ሊመጣ ሲል አስቀሩት ወይኔ አስቀሩ ይላልና ብዙዎቹ ላይ አሁን ለምሳሌ በዜማ ልሳተፍ ይችላልው ምናምን ግን ድርሰቶቹ ላይ ግጥም ላይ በጣም ብዙ በጣም ተለልቅ ምን ወዳቸው ምንና ከብራቸው ባለሙያዎች አግዘውኛልና አንዳንዴ በቃ በጣም ፊል አርገውኛልና ሙሉ አልበሙን በቃ በጣም ወድጆን እየሰራውት ማለት ይችላል እኔ በቃ አስቀሩን እንደገና ማዳመጣል አስቀሩ አላቋቋ አስቀሩ ይሁንስቲ አስቀሩ ይሁን ሷቀኔ ይበዛል የሷቀኔ ይበዛል አዎ ከኔ ጥያቄ ከኔ አስቀሩ ድንገት ነው ዱብ ያረክሽው ዘፈኖች የሚገኙበት ቦታዎች ራሱ አሁን ለምሳሌ በፊት ጊዜ ዘፈን ሲወጣ በቃ ሲዲ ምናም ነገር ታያለ አሁን ግን ሲዲ ቤቢ ሆነ ነገሩ ጨዋታው አየር ላይ ነው ለካ ስፖቲፋይ ነው አዎ ዞርስ አውታር ላይ አለ አውታር ላይ ይኖራል እንደ አፕ አውታር ላይ ይኖራል ያው ምን መሰለ ሳይፉዬ ሲዲ ላይም ቢኖር ጥሩ ነው ሁሉም ፕላትፎርም ላይ ሰው ለሰው አቬለብል ማድረግ ጥሩ ነው ግን አሁን ጊዜው ወደ ዲጂታል እየተቀየረ ስለሆነ ዩቲዩብ ስፖቲፋይ ሲዲ ቤቢ የተለያዩ ዲጂታል ነው ጊዜው ሶ ወደሱ ለመጣጋት እየሞከረ ነው የሚገርምሽ ልክ ፕሮዲውሰሩ ሶፊ ልክ አስቀሩ ስትይ እዛው ላይ ገብቶ ይሄው ከአዲስ አልበም ይጋብዝሽ ነው አስቀሩሁን እሺ ምንም እኮ የሆነ ነገር ብለሽ ዞር ማለት አትችይ ዛሬ ግን ልክ እንደተናገርሽ እዛው ላይ አስቀሩ እስኪ አስቀሩ የታለ ታሪኩ ገብቶኛል ምንም ቀን አይደለም አጣሽ ወይ ልጅነቱ ያዋቂ ልጅ ነው ያው በቃ እንዴት ነው ይሄ ሄዋን ሚለው ትራክ ላይ በልጅነት ሁሉም ሰው ሲከብ የዋለ ሁላ ብላ አይሆንም ጥላ ሁለት ሚኒንግ ነው ያለው እኔ ብነግርህ አይሆንም ጥላ ነው ሁለተኛ ደግሞ በል ይበላል እንጂ እንትን አይሆንም ነው ሶ ትንሽ የልጅነት ጊዜ ፍቅርን የሚያሳይ ነው። አዎ በቅኔ ጠየቅኩሽ በቅኔ መለሽ ወድጃለሁ በጣም ነው ደልኩት ትልቅ ሙዚቀኞች ናቸው የተሳተፉበት እንዴ አይነት ሙዚቀኞችን ማሳተፍ በወጪ አይጎዳ እኔ እድለኛ ነኝ ብዬ ነው ማስበው እንደ ወጪ ሳይሆን አንዳንዴ በቃ በትብብር ብዬ ነው ማስበው አሁን ለምሳሌ በጣም ወዳቸው ማከብራቸው ናትናኤል ግርማቸው አሁን ጊዜ ላይ ካሉት በጣም የመጡ ካሉት ደራሲዎች እንዲሁም እንደ ፕሮዲውሰር የራሱን ቢሮ ከፍቶ ምናምን
ትልቅ ስራ እየሰራ ያለ ወጣት ነው። በጣም እንወደውም እና ከብረው ደግሞ ቴዲ አፍሮ እሱም በጣም አግዞኛል። እንደ ትብብር ነው እንጂ አፎርደብል ምናምን አይደለም። ሙዚቃ በፍቅር የሚሰጥ ነገር ነው። የተሰጋ ስለዚህ እንደ ቤተሰብ ነው የሰራችሁ? አዎ። ደስ ይላል በጣም ሁሉም ሰው። አቤል ጳውሎስ፣ በዚህ አጋጣሚ ሁሉንም ሰው ማመስገን ፈልጋለሁ። አቤል ጳውሎስ፣ ሚኪ ጃኖ፣ ማሩ አለማየሁ፣ አበጋዝ፣ ሁሉንም ዮሐን አሸናፊ፣ ዲጄ ሚላ፣ ሁላችሁንም ወዳችኋለሁ። በጣም ነው ማመሰግናችሁ። ማኔጀሬን አዚዝ፣ ነጻነት አብዲ፣ ሁሉንም አመሰግናለሁ። እኛም እንግዲህ አመስግነናል። አንተ ለዛ ላይ ስላመሰገንክ ዋናው እናመሰግናለን። ስለዚህ በዚህ አጋጣሚ ግን ማለት የተሸለምኩት በዘጠነኛው ሺ ነው እና ዘጠነኛው ሺ ደግሞ የወጣቶች ግሩፕ ነው። በጣም ኢነርጀቲክ ናቸው። ሁሉም በጣም ጎበዞች ናቸው። በጣም ተከባብረን የሰራ ነው። እንደ ወጣት ያዙ ይልቀቁኝ ምናምን ሳንል በጣም በአሪፉ በጣም ተከባብረን ሙያውን አክብረን የሰራ ነው። በጣም ነበር ምንለፋው። አሁን ሰው ጋር ሲደርስ እቺ ሲትኮምም ስለሆነ ቀለል አርገን ስለምንሰራው ቀለል ያለ ይመስላል እንጂ በጣም ፕሮዳክሽኑ ልፋት አለው በጣም። እና ባሳለፍነው ሳምንት እናንተው ዘጠነኛው ሺ ያላችሁት የማይደርስ ነገር መስሏችሁ፣ ባሳለፍነው ሳምንት የሆነ እንደዚህ እየሳቀ የሆነ ልጅ ተወለደ መሰለኝ። ጥርስ ባለ ጥርስ ልጅ እንደዚህ ብሎ የሆነ ቦታ ብቻ ተወለደ እና አስታውሰዋችሁ ነበር። ምን በእነሱ ቤት የማይደረስ መስሏቸው አርቀው ዘጠነኛው ሺ ብለው ይኸው መጣ ሲሏቸው ነበር። አስር አረ አስራ አንድ እያለፈ ነው። እና ኤኒዌይስ እዛ እንትን ላይ የተሳተፉ ሰዎች በጣም በጉልበት ነበር የሚሰራው። ሁሉንም በወቅቱ ዋናውን እንዳልኩ እግዚአብሔርን ነው አመስገኝ የወረድኩትና ግን በጣም ሁሉም ተባባሪ ነው። ሁሉም ለዚህ ማዕረግ አብቅተውናል። የብዙ ሰው ውጤት አለበት። በጣም ከሳውንድማን ምናምን ጀምሮ እስከ ላይኛው እስከ ዳይሬክተሩ ድረስ ግን አንዴ ጠቅልሎ እንዳለ የፕሮዲሰሩንም የምኑንም የአክተሩንም ወክሎ ወንድማገኝ ለማ ምስጋናውን ቢወስድልኝ በጣም ደስ ይለኝ። ወንድማገኝ ድረስ ባለህበት ወንዴ፣ በአዲስ አልበምሽ ላይ አንድ ቆንጆ ትግርኛ ዜማ ተጫውተሻል። የማስራ ነው ምረት አብ ደስታ ይባላል። በጣም ጎበዝ በቃ በጣም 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 በቃ በጣም ከጸባይ ጋር ጥሩ ሙዚቃን ይሰራልኝ እና ምረት አብ ደስታ ይባላል። ሙነይ ይባላል የሙዚቃው ታይትል። እንደ አስታውሽኝ እስኪ በድምፅ ሙነይ ሙነይ ውሽጠይ ክነግረካ ቃሌ ብለይን ክንደይ ከምዘፍ ቅረካ ፍቅሪ ኻዩ ወሳኒ ህይወተይ ህያብ ጎይታ ሂቡኒ ንበይነይ ንበረለይ ሙነይ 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 ሙነይ። በጣም አሪፍ ነው። ጊዜ ከባንድ ጋር በደንብ እንጫወተዋለን። እንደውም ከሙሉ አልበሙ ተመልካቹ የፈለገውን ዘፈን ይው ቃል እየገባሽ ነው የፈለጋችሁትን ዘፈን ብቻ እናንተ ይሄ ዘፈን ሰምታችሁት ካላችሁ እዚህ በሴፉ ቤቢስ መድረክ ላይ ሄዋን ቃል እየገባች ነው ትጫወተዋለች። ዛሬ ሁለታችሁም ከተገናኘን አይቀር እንደው ድርቅ እንዳይል ጨዋታው ፕሮዲሰሮች ምን አዘጋጁላችሁ መሰላችሁ? የተለያዩ መስሪያ ቤት ሎጎዎች ሎጎ ላይ። እንዴት እናንተ ደህና ነኝ ማለት ሎጎዎች የምናውቃቸው ብዙ ሎጎዎች አሉ አይደለ? እና እነዛን እንጠያየቃለን። ከዛ እያንዳንዱ ጥያቄ ገንዘብ ይኖረዋል። ያንን ገንዘብ ለምትፈልጉት የእርዳታ ድርጅት ታስረዳላችሁ ማለት ነው። ዝም ብሎ በደረቁ አይደለም። ስለዚህ እውቀታችሁን ተጨንቃችሁ እዚህ ሎጎ ላይ ያላችሁን ነገር። ይህ ጥሩ ሀሳብ ነው። በዚህ አጋጣሚ የሚገርምክ በቅርቡ የብርሃን ልጆች የሚል የአረጋውያንና የህፃናት መርጃ ድርጅት አለና እዛ የሁለት ዓመት አምባሳደር አድርገውኛል። ስለዚህ ካሸነፍኩ ለብርሃን ልጆች ነው ለነሱ ይዋል ለኔ ነው። አመሰግናለሁ። እዚሁ ላይ ለሴፉ ልጆች ለብርሃን ልጆች። እሺ እንግዲህ እኔ ደግሞ በቃ መረዳት ላለባቸው ሰዎች ጨርሰን የሎጎ ጥያቄዎችን ላቀርብላችሁ እና ለምትፈልጉት ድርጅት ከተመለሰ የሎጎ እውቀታችሁን እንየው። የመጀመሪያው ጥያቄ ቅድሚያ ለሴቶች ሄዋን ነች የምትጠይቀው። እሺ ሄዊ፣ የምን ሎጎ ነው? ብሔራዊ ሎተሪ። በትክክል ተመልሷል። እስኪ ቀጣይ ለሚሊ
የአዲስ አበባ ብሔራዊ ባንክ የኢትዮጵያ ብሔራዊ ባንክ በትክክል ተማ አይ ወደም አልተቻላችሁም እሺ ሄዋን ቀጣይ የባትሪ ነው የምን ባትሪ ኤቨር ሬዲ ዋው በትክክል ተመልሷል የሎጎ ጥያቄ እስኪ ቀጥል አንበሳ መጠየቅም አልነበረበትም አልነበረ ያገለገለን ትሄድ ነበር ባንበሳ እንዴ ቀላል ሜዳ እንደውም በጣም ከሜዳችን የተነሳ እኮ እኛ ስንመጣ ጭራውን ላይ ቆላ ነው መጣ ፍሬንድ የስንት ቁጥር ደንበኛ ነበር ዛሬ ብዙ ራቸው በ59 ነው 59 ነው መሰለኝ ከሰፈር ወደ ፒያሳ ከሰፈር ወደ ፒያሳ በታክሲ በአውቶቡስ በመዝልጣጭ ነው ከተለያየባ ነው ፒያሳ በጣም ቅርብ ነው ባለውለታችን አንበሳ በጣም እናመሰግናለን አንበሳ እሺ ቀጣይ ጥያቄ ለሄዋን እሺ ይሄ ከብዳ ካልመለሰችሁ ግን ይስመለሰው ለኔ ያለኝ ገንዘብ ስላወቀው መሰለኝ እንደዚህ መብራት ኃይል ነው እንዴ መብራት ኃይል ነው እንዴ መብራት ኃይል ለሀ መብራት እየተፋ ምንድን ነው ታዲያ መብራት ኃይል እንደዚህ ነው ነው ከባድ መብራት ኃይል እንዴት ስድስት እግር ኖረው ያስብበታል መብራት ኃይል እሳቱ ምንድን ነው እሱ ነው የሸወደሽ እሳቱ ሰመሰለኝ እሺ ድላንተ ለማቻችል እኔ አጂፕ ነው በትክክል ተመልሷል አጂፕ እሺ አጂፕ አሁን የለም እኮ አጂፕ እንደውም አንዳንዴ ቅቅላዘን እግር በጣም ሲበዛብን የታረደው አጂፕ ነው በፊት የዛሬ ነው ያርገው እሺ ቀጣይ ጥያቄ ቄራዩን እንዴ ባቡር ባቡር አይ ግን ያገዘችው እሷ በጣም ይሰራል እሺ በጣም ስለዛም ምንድን ነው እኔ ከባቡር ግን አልመስሎኝ እኮ ነው አይ ቲንክ ቄራዩ ይሆናል የቄራዎች ድርጅት ነው እ በትክክል ተመልሷል ቄራ እ እኔ ዝም ብለው ቢሻለው ፍየል በግና እንትን ሳይ ቆይ እሷ ያለችው ባቡር ከሆነ ግን ከአዲስ አበባ ድሬዳዋ የሚሄደው መሆን አለበት አይ ግን እንደዚህ ድሬዳዋ ምናምን አይ ባቡር ምን ነው ታነ ባቡር የድሬዳዋ ምናምን ድንገት ይወላ ብቻ አው እስኪ ይሉ ድሬዳዋ መጣል ነው እስቲ ቀጣይ ለ የሙዚቃ ምንድነው ሄድፎን የሙዚቃ አከፋፋይ ተጠግተሻል ግን የትኛው አከፋፋይ አምባሰር አየ እንደምን እናገዘናትም ቢሆን አምባሰር እሺ ለጎ ጥያቄ ቀጣይ ለሚሊ ለኔ ግን ሙስና ይመስላል በጣም አቀለል ነው እንዴ ቴሌኮሙኒኬሽን የበፊቱ ሎጎ አምባሳ ነው መሐል ያለ አምባሳ ሁሉም ነገራችን ላይ እኮ አምባሳ ነው ነበር አሁን ነው ስለዚህ ምን ገምተሽ ነበር ይሄን እኔ ጀነ በቃ አብስትራክት ነው የሚመስለው ለመከብ ይድሩ አሁን ኢትዮ ቴሌኮም ያሁኑን ስታዩ ይሄ ነገር እንደዚህ እንትን ብሎ ሌላ ከዚህ ጋር በጣም ይራራል እንደውም እሱን ብታይቅ የሚከብደኝ ይመስለኝ የጥንት ሰዎች እሺ ቀጣ የሎጎ ጥያቄ ለሄዋን ኢንሹራንስ ነው ጌታ ወይ እኔ ከመከረው እሺ ይሄን ካገኘ ይሄ ከ የፋርማሲ ለአባባ አይደል ያንበሳ እኮ ነው አይ ያንበሳ ፋርማሲ እግዚአብሔርን ደሞ ለማንኛውም መልሱ ቀድም ያያያችሁት አንበሳ የኢትዮጵያ አየር መንገድ አንበሳ በስማ አንበሳው ፋርማሲ ኢትዮጵያ አየር መንገድ አንበሳ ብቻውን ሲሆን ማለት ነው እሺ ቀጣይ ጥያቄ ለሚሊዮን ይሄም የሙዚቃ ምናምን ነው እስኪ የምን ሎጎ ነው ኤሌክትራ ኡ አንተ ያንተ ይለያል እቺም ፈልጋት አልመሰለም ለመማማት ነው ይሄን በትክክል ታገኛለሽ ላንቺ ነው ኤሌክትሪክ ነው ዛሬ ኤሌክትሪክ አጭ ከኤሌክትሪክ አጥቶም እንዴ አረ እኔ ከመለስኩ እንባጣባቂ እኔ ከመለስኩ ታለኛው ነው እስካሁን አልሳትኩም እኔ አንተ አልሳትከም እሺ አንቺ የሆነ ነገር እንባ ነገር ይታየኛል እንደዚህ ነገር ከሆነ እንባጣባቂ ግን በእውነት ይሄ ነው ግን ህዝቡ የሚያነባው ደም ነው እንባጣባቂ አይደለም እንዴት ተደርጎ ነው የሚያዘው እንባጣባቂ አይደለም እንባ ነገር ነው ሰጭማ አትሰጭም ለዛ እኮ እኛ ደም ምናምን ስለምለግስ ነው የደም ባንክ ምናምን ኦ በትክክል ተመልሷል አንተ ግን እንሰጣለን አትላለህ አንተ ግን ቁጭ ብለህ ነግረውሃል እንዴ ሎጎ ነው እሺ ቀጣይ ጥያቄ ለሚሊ ንግድና ኢንዱስትሪ የእርሻ ምና ንግድና ኢንዱስትሪ ሳይሆን ብቻ እዛ አካባቢ
ሰዓት ሞልቷል። ታታ ይሄዋን ካንዳን ታገኝ የርሻ እሻ የርሻ ነገር አለ። እርሻና ምን ትርሰሽበታል? ግብርና ሚኒስቴር ነው የርሻና የተፈጥሮ ሀብት ሚኒስቴር። ስለዚህ ግማሽ ሰጥሻል። ለግማሽ ከታ ጥያቄ ሄዋን ትምህርት ሚኒስቴር ነው? አዎ ኦልሞስት የአዲስ አበባ ትምህርት ነው። እሺ ከታ ጥያቄ ለሚሊዮን በጣም ከባድ ነው ግን ከባድ ነው። ኦ ማይ ጋድ አሁን አንበሳ መጣ። አንበሳ መጣ አንበይ ይመጣል። አሁን ራሱ ምን ለብሰው የጫማ የቆዳ ጫማ የምን ቆዳ ጫማ ነው እንዴ? አንበሳ ቆዳ ማለት አንበሳ ጫማ አንበሳ ያረክ ነው እንዴ? አንበሳ ነው። ኡ ቢጋር ማለት እሺ ለጎ ጫዋታ ቀጣይ ለሄዋን አያት መኖሪያ ቤት ቅርታ ይደርሰሻል። የሆነ መኖሪያ ጎጆ ነው አያት እሺ አግዛት ትምህርት ቤት ነው ግን ይሄን ከመለስክ እስካሁን ያገኘው እጥፍ ይሆንልሃል። ሲሪየስሊ ዩኒቲ ዩኒቨርሲቲ ነው ተሳስተሃል። እሺ ትክክለኛው መልስ ምንድነው? ቅድስት ማርያም። ኦ ግን አንተ ትሻላለህ። ደርሰ ደበስ ላ ለትንሽ ቀጣይ ጥያቄ እስኪ ስና ቀስተ ደመና ስፖንጅ ፋብሪካ ያ ይሄን ካጣህ ደግሞ እንዳለስ ካሁን ያገኘው ሙሉ ለሙሉ ዜሮ ይገባል። አረ እንደዛ ከሆነ ቀስተ ደመና ነው መሰለኝ። እሺ አግዢው አንቺ የኢትዮጵያ ሜትሮሎጂና በሚገርም ሁኔታ አግኝተሽዋል አንቺ ሜትሮሎጂ ሜትሮሎጂ ኤጀንሲ እኮ ይሄ ነው አርማው። አይተው አታውቅም አንተ። ቀጣይ ጥያቄ እሺ መልሻ በዚህማ ዋና ፍሳሽ ውሃልማት መሰለኝ ዋና ፍሳሽ ይተነሽ። አዎ እስኪ በአጠቃላይ በጣም ሎጎ ላይ ምን ያህል ነን ነው የሆነ በአብዛኛው ግን ከባድ ነው ግን አንበሳ ይበዛዋል። የድሮ ሎጎ አንበሳ ይበዛዋል። አንበሳዊ እንቅስቃሴ ዘፈኑ ራሱ አንበሳ ያብዱክ ይገርተስ ይላል። በፊት ስንጠራረስ አንበሳው ነው እኮ እንባባል። ደስ ይላል አገና አንበሳ አንበሳው። ያው እንግዲህ ላላችሁት የተለያዩ ድርጅቶች ቀደም ሲል በተቃል በገባ ነው መሰረት 25,000 ብር ገቢ ይሆናል ማለት ነው። እንኳን ደስ አላችሁ። ሄዋን አዲስ አልበሟን ሄዋን ገስታችሁ አድምጡ በጣም ትደሰቱበታላችሁ። ሚሊም በአዲስ ፊልም መጣው ይያለ ነው። እንግዶቼ ስለነበሩ ከልብ ነው ማመሰግነው። አመስግናችሁ ሸኙልኝ። ሄዋን ከልብ አመሰግናለሁ። ሰውዬ ናገባ መልካም ምሽት። ሲኒማን ፒር ፍለፊት ቁጥር 2 4 ኪሎ ሚኒሊክ ትምህርት ቤት ፍለፊት ክሎዝ ሲቲ የወንዶች አልባሳት።